ክቡራትና ክቡራን ውጭውንም ግቢውንም ያሳየኋችሁ ራስ አበበ አረጋይ ቤተ መጻሕፍት ደብረ ብርሃን ነው። ሰባተኛ ዓመታችን ነው። እኔ አሁን ድምፄን የምትሰሙት መዘምር ግርማ እባላለሁ። መጀመሪያ የምታውቁኝ በሁቱትሲ የሩዋንዳ ዘር ማጥፋት ላይ በአማርኛ ያሳተምኩትን ተርጉሜ ባሳተምኩት መጽሐፍ በሱና ቃለ መጠይቅም ሰጥቻለሁ። ያን መጽሐፍ በአፋን ኦሮሞ አስተርጉሜ ያሳትም ያለው ሁለቱንም መጽሐፍ በሶፍት ኮፒ በነጻ ለህዝቡ ለቅቅ ያለው ከዳር እስከ ዳር ተነቧል። ከዚያ የጾም ጣዕም በጾምና በስነ ምግብ ላይ ያተኮረ መጽሐፍ ራሴ ሞክሬ ጤናማ የሆንኩበትን መጽሐፍ አሳትም ያለው። ከዚያ በልጆች ተረቶች በመቶዎች የሚቆጠሩ የልጆች ተረቶችን ወደ አማርኛ ተርጉሜ አቅርቤ ያለው በአፍሪካን ስቶሪ ቡክ፣ ግሎባል ዲጂታል ላይብራሪ፣ ስቶሪ ዊቨር፣ ስቶሪ ቡክ ካናዳ በነዚህ አቅርቤ ያለው። ከዚያ በዘለለ ደግሞ ሶስት የአፍሪካ የትምህርት ጅማሮዎችን ማለትም አፍሪካን ስቶሪ ቡክ፣ አፍሪካን ላይብራሪ አሶሲዬሽን እንዲሁም የድላላ የሚባል የልጆች ጌም ፕሮጀክት በኢትዮጵያ በነሱ በኩል ኢትዮጵያን አገለግላለሁ፣ እሳተፋለሁ ማለት ነው። ስለዚህ በትምህርት ላይ ያለኝ አስተዋጽኦ በተለይ በዚህ በራስ አበበ አረጋይ ቤተ መጻሕፍት ላለፉት 7 ዓመታት አገልግለናል። ቤተ መጻሕፍታችን የሚሰራው ስራ በዚህ ቤተ መጻሕፍት ማስነበብ፣ ሐሙስ የስነ ጽሁፍ እና የመጽሐፍ ውይይት ማካሄድ፣ ጉዞዎች ማካሄድ፣ ስልጠናዎች በልዩ ልዩ ርዕሶች በሀገር ውስጥም በውጭም ሰዎች ላይ ማሰጠት ነው። የቤተ መጻሕፍታችን ስራ ደግሞ የሚሸፈነው አብዛኛው ወጪ በእኔ ነው። እዚህ ቤት ያሉ 80% መጻሕፍት በእኔ ብር የተገዙ ናቸው። ያም በደሞዜና ከማማከር ስራ ከመጽሐፍ ሽያጭ ከማገኘው ገንዘብ የምጠቀመው ነው። በዚህም በጣም ደስተኛ ነኝ። ንባብን እያነቃቃን ነው በደብረ ብርሃን። አሁን ለየት ያለ እንግዳ ይዤላችሁ ቀርብ ያለው ራሱን ያስተዋውቀናል። እንታወቅ። እዚያ ምን እንደምትሰራ እኔን የት እንደምታውቀኝ ንገረን እስኪ። እዛ የምሰራው ትንሽ ጸጉር ቤት አለች፣ እሷን ነው የምሰራው። እና በተረፈ መዘምር ግርማ ማለት የልብ ጓደኛዬ ነው። ገና ከልጅነት ጀምሮ አብረን እዛው ሳሲ ከተማ ነው ያደግነው። በአንድ አካባቢ ነው ቤታችንም ነበር። አሁን ግን በስራ ምክንያት ተለያይተን እሱ ደብረ ብርሃን ሳሲ ነው የምኖረው። እሺ፣ መልካም። በቀደም ሳሲት መጥቼ ነበር ከብዙ አመት ቆይታ በኋላ የታዘብኩትን ምናምን ነገርኩ አይደለም። የማንበቢያ ቦታ የማዘውተሪያ ቦታ የለም። ለዚያ እንዴት ተመካክረን መፍትሄ ላይ ደረስን? አንድ ከብዙ ጊዜ በኋላ መዘምር እዛ የምኖርበት አካባቢ ሳሲ ከተማ መጥቶ ድንገት ባላሰብን ድንገት ነው የወጣቱን የተማሪዎችን ውሎ ምናምን ባየንበት ሰዓት ላይ በቃ አንድ ክብ የሚባል ጓደኛ አለን እዛው አካባቢ ነው የሚኖረው። ባይ ዘ ወይ እሱ ነጋዴ ነው፣ ግን ተምሯል ዲፕሎማ ኦር ዲግሪ ድረስ ሳይኖር አይቀርም ልጅቱ። የልጆቹን ሁኔታ ስናየው ወጣቱ አብዛኛውን ጊዜ የሚውልበት ቦታ ላይ አልባሌ ቦታ ነው። የት ነው የሚውሉት? ማንበብ የሚፈልጉ ብዙ ልጆች አሉ፣ ሰራተኞችም አሉ፣ የመንግስት ሰራተኞች። እነሱም የት ነው ሻይ ቡና ምናምን ያሉት ነው ጊዜያቸው የሚያሳልፉት በረፍት ጊዜያቸው። ሶ በቃ ይህን ነገር አስበን ግድ በቃ የማንበቢያ ቦታ መፍጠርና ማዘጋጀት እንዳለብን ተወያየን። የሆነች አካባቢ ርትለን ጸጥሮች ያለ ቦታ ላይ ሄደን ሶስታችን ስንወያይ እንደዚህ አይነት ነገር መጀመር እንዳለብን ተወያየን። አሁን ወደ ተግባር ስራ ኦልሬዲ ልንገባ ምንም ያክል ጊዜ አልቀረንም፣ እየጨረስን ነው ይመስለኛል። እና ጥሩ ሀሳብ አስበናል። ቦታውም ያው እኔ ጸጉር ቤት አካባቢ ላይ ትንሽ ቦታ አለችም። ያው ቦታዋ ያው ቤቷ አሮጌ ናት፣ ብዙም ነገር አይደለችም። እሷን አሻሽለን ሰፋ አድርገን ሰርተን የማንበቢያ ማዕከል ላይብረሪ ልንሰራባት ተመካክረን ሀሳቡን ሰጥቼው ሀሳቡን ሰጥቶኝ ተስማምተናል። ከመዘምር ጋራ ያው አንዳንድ አጋዥ ድርጅቶች የሚሆኑ ግለሰቦች ከእነሱ አንዳንድ ነገር አግዘውን የሆነ የሆነ ነገር አድርገውን አባላቶች ማንኛውም ነገር እና ይህን ነገር ለማቋቋምና ልጆቹን የትም ቦታ ላይ የሚሉትን ያካንደዛል ባለ ቦታ ላይ የሚያሳልፉት ልጆች ያው እያነበቡ የንባብ ቦታ ለመስራት ተዘጋጅተናል ነው። እሺ፣ ሻይ ቤት አለች ከጸጉር ቤቷ ጎን። ፎቶውንም አጋርቻቸዋለሁ፣ ግን ያላዩት ካሉ እንዲያዩት። ሻይ ቤት፣ ከዚያ ጸጉር ቤት፣ ሻይ ቤት፣ ከዚያ ደግሞ ጎኑ ክፍት ቦታ አለ። እስኪ ንገረን። እንዲያውም እኔ ያሰብኩትን አስፋፍታችሁ እያሰባችሁ እየተመካከራችሁ ነበር። ሳንቲም ካገኘን ያችን ክፍቷን ቦታ ተጠቅመ ምን ልንሰራ እንደምችል ምን ተመካከራችሁ ከህብረተሰቡ ጋር? ከህብረተሰቡ ጋር ያው ሻይ ቤት አቁን አነገ
አላወራኋትም፣ ግን ሻይ ቤት አለች ከጎኗ፣ ከፀጉር ቤቷ ጎን ሻይ ቤት አለች። ሻይ ቤቷን ሰፋ አድርገን ከጎንም ክፍት ቦታ አለ። ያንን በአንድ ላይ ይዘን በብሎኬት ነገር የተሻለ ነገር አድርገን ገንብተን ውስጡ ሻይ ቤቷ አንድ ብሎክ ነገር አድርገን ሻይ ቤቷ እንዳለች ሆና ከስተመር የአንባቢያን ማለት ነው እዛ ቦታ ላይ ሻይ ነገር ይለው ቡና ከፈለጋቸው ቡና ሻይ የሚያሉ እዛ ቦታ ላይ ሻይ ቤቷ ውስጥ ቁጭ ብሎ ማንበብ የሚችሉበት ሁኔታ አስበናል። ካልሆነም ደግሞ በጸጥታ ቦታ ያለ ተማሪዎች አሉ፣ ምኖች አሉ፣ ሰውም ሳይኖርበት ሰውም ሳያገኛቸው ማንበብ የሚችሉ ልጆች አሉ። ያችን ክፍት ቦታ ተጠቅመን የሆነች ብሎክ ነገር እንደ ክላስ ነገር አድርገን እዛች ከፈት አድርገው ገብተው እዛች ላይ ያን ማንበብ እንደሚችሉ ነገር ነው አሳቢ ሰጡ አካባቢ ህብረተሰቦች እና ጓደኞች። ሶ በቃ ይሄን ነገር ተጠቅመን ወደ ግንባታው ገብተን እቺ ነገር ተጠቅመን ወደ ስራው ብንገባ ነው ሀሳብ የመጣልኝ ከጓደኞች እና ከአንዳንድ ህብረተሰቦች ጋር። እሺ፣ መልካም። ምን ለውጥ የመጣ ይመስላል ይህ ጅምራችን ለሳሲክ ከተማ ለወጣቱ በትምህርት ውጤታማነት ደግሞ ሱስን በመተው ስራ በመፍጠር መልካም ወጣት በመሆን ምን አይነት ለውጥ ያመጣ ይመስላል? ቢያንስ ማንበብ ማለት በጣም ትልቅ ነገር ነው። እንግዲህ እንደማስበው አንድ ሰው አነበበ ማለት በቃ እርግጠኛ ነኝ ብዙ ነገር ላይ ብዙ ነገር ማወቅ እንደሚችል፣ ራሱን ወደ ተሻለ ደረጃ መምራት እንደሚችል፣ ብዙ ነገር ህይወትን ማወቅ እንደሚችል ነው የምንረዳው። ማንበብ ማለት ማለት ነው አንድ ሰው ካነበበ ብዙ ነገር ማወቅ ይችላል። ስለዚህ እነዛ ልጆች የሚውሉበትን ቦታ እስካሁን የሚውሉበት ቦታ በዚህ መንባብ ቦታ ማለት ነው የሚያሳልፉ ከሆነ በእርግጠኝነት በጣም በጣም ትልቅ ለውጥ እንደሚኖር ህብረተሰቡም ሆነ ማንኛውም ሆነ ብዙ አይነት ነገሮችን ካወቀው እርግጠኛ በህይወታቸው ላይ ጥሩ ነገር እንደሚገጥማቸው እና ጥሩ ነገር መስራት እንደሚችሉ ነው የምናስበው ብዬ የምገምተው። መልካም። እሺ፣ ስለዚህ ይሄ እንደሚሳካ ተስፋ እናደርጋለን። ወገኖቻችን ይደግፉናል። ዛሬ የጋራ አካውንት ከፈትን አይደለም? አዎ፣ የጋራ አካውንት ከፈትን። አስተማማኝ ነው፣ ሰውም እንዳይጠራጠር። ሁለታችንም ባለንበት ነው ብር ማውጣት የምንችለው። በአቢሲኒያ ባንክ ቁጥሩንም ሁሉንም እናሳውቃለን። ከዚያ እኔ ደግሞ ለጅማሮ ያህል ብዬ በቀደም አንድ ሰው እስካሁን አስገባለሁ ብለው ቃል የገቡት $300 ነው። እኔ ዛሬ $308 አስገብቻለሁ። ቅድም ቴክስት ደረሰ አይደለም? ስንት ብር ይላል ካየኸው? በ16,000 ብር ነው በእኛ የገባል። ስለዚህ ይህ ጅማሮ እንግዲህ ጥሩ ይመስላል አይደለም? 16,000 ብር ካገኘን ከዚያ መጽሐፍም የሚለግሰን ቃል እየገቡልን ነው። ቃል የገባችሁ ቶሎ ቶሎ ገንዘቡን አስገቡልን እና ወደ ተግባር እንግባ። እኛ በተቻለው አቅም እንጀምራለን። አሁን ግሩም እዚህ ጋር መጽሐፍ የተወሰነ መጽሐፍና መጽሔቶች ይዘሃል አይደለ? በቃ እንልክልሃለን፣ ሌላም እንልክልሃለን። ዛሬውኑ ንባብ ይጀመራል ሳሲት ላይ ከአንድ መጽሐፍ፣ የህፃናት መጽሐፍም ጭምር አድርገናል። የተለያየ እነዚህን የህፃናት መጽሐፍ ይኸው ለህፃኖቹ ለኬጂ፣ እነዚህ ስለ አድዋ ኮሪያ ዘመቻ የተለያዩ መጽሔቶች አድርገናል። የሚገርም መጽሐፍ ደግሞ እዚህ ጋር አድርገናል። ይሄኛው ለሳሲት ትምህርት ቤት የ50ኛ ዓመት የወርቅ ኢዮቤልዩ መጽሔት ነበረኝ። ይህን ደግሞ ሳሲቶች ራሳችሁ እንድታነቡት ብዬ ነው እና የተለያየ የእኔንም ትርጉሞች መጽሐፍ፣ የግዕዝ መጽሐፍ፣ የእኔ ትርጉም፣ የእኔ ባዮግራፊ፣ ይሄ ብዕረኛው የሞጃ ልጅ ሞጃ ማለት ሳሲት ነው፣ የጾሙንም ሁሉንም ሶስት መጽሐፍ ደግሞ አንድ የደብረ ብርሃን ዩኒቨርሲቲ መምህር እሱ ባለው የለገሱን እና ብዙ መጽሐፍ ይመጣል። ይህ ለጅማሮ ያህል ዛሬ ደብረ ብርሃን ስለመጣ ይዘው የምትወርደው ነው። የመጨረሻ ጥያቄ፣ ራስ አበበ አረጋይ ቤተ መጽሐፍ ከተወሰኑ ዓመታት በፊት መጥተህ ነበር፣ ለውጡን እንዴት አየኸው? አሁን ራስ አበበ አረጋይ ቢያንስ ከዛሬ 2 ወር 3 ዓመት አካባቢ የመጣው ያየሁት ራስ አበበ አረጋይ የዛን ጊዜ በዚህ ሎካ ነበር ትንሽ መጽሐፎች ነበሩ። አሁን ግን በጣም ትልቅ ለውጥ አለው። በጣም የገረመኝ ደስ የሚል ነገር ነው። እርግጠኛ ነኝ ሳስትም ያለውን የማንበቢያ ቦታ ከዚህ በተሻለ ሁኔታ እንደምንለው አልጠራጠርም። በጣም ደስ የሚል ነገር ነው። ልክ ነው። ከዚህ ደግሞ ተምረናል። ከዚህ ስለተማር በተሻለ መልኩ በአዲስ መልክ መጀመር እንችላለን። ይቅናን ነው እንግዲህ የምለው ግሩም። እሺ፣ አመሰግናለሁ።